ያለፈው እሁድ ከጓደኛዬ ጋር ምርጥ ቀን ነበር ያሳለፍነው። ውሏችንም በ4 5 6 ኪሎ አካባቢ ነበር። እዛም አካባቢ ላይ ቆየት ያሉ ብዙ የአርኪቴክቸራል ውጤቶች አሉ። ይህም ደግሞ ለከተማው ትልቅ ውበት ሰጥቶታል። ከነዚህም ቆየት ካሉ አርኪቴክቸራል ውጤቶች መካከል 4 ኪሎ የሚገኘው የቅድስት ስላሴ ቤተክርስቲያን አንዱ ነው። በየቀኑም ብዙ የውጭና የሀገር ውስጥ ጎብኚዎችና ምዕመናን ይጎበኙታል። በህይወታችን ላይ ብዙ መሰናክሎችን እንድናልፍ ከሚረዱ ነገሮች አንዱ በራስ መተማመናችን ነው። አሁን እያያችሁት ያለውን ቪዲዮ የቀረጽኩት በስልኬ ነው። አንድ ነገር ለማድረግ ግዴታ ትልቅ መሳሪያ ወይም አድቫንስድ ነገር እስኪኖረን መጠበቅ የለብንም። እጃችን ላይ ባለው ነገር በጣም ምርጥ ነገር መስራት እንችላለን። የእሁድ ውሎዬም ይሄን ይመስል ነበር። ሰላም ውድ አብሬሎች ዲ ቤተሰቦች እንዴት ናችሁ? ፒስ ነው። ቀደም ጓደኛዬ ስላችሁ የነበረው ኬቢ ክብሮም ይባላል። በጣም ጎበዝ ፎቶግራፈር እና ቪዲዮግራፈር ነው። ኢንስታግራም ላይ ነው ማቀው። ለምን አንገናኝም ብዬው ነው ቪዲዮ የሰራ ነው አንድ ላይ። በጣም ጎበዝ ልጅ ነው እና ቀደም ስላችሁ የነበረው ከትንሽ ነገር ባላችሁ ነገር ጀምራችሁ አሪፍ ደረጃ መድረስ ትችላላችሁ ያልኳችሁ ምሳሌ የሚሆነኝ አንደኛው ኬቢ ነው። ኬቢ ፎቶ ማንሳት ቪዲዮ መቅረጽ መች እንደጀመረ እንዴት እንደጀመረ ራሱ ይንገረን። ስሜ ክብሮም ባላለው ፎቶ እና ቪዲዮ የጀመርኩት በትንሽ ስልክ ነበር እና እየቆየ ስመጣ በዲጂታል ካሜራ ማንሳት ጀመርኩ። ከዛ በኋላ በሷ የሞዴሊንግ ፎቶዎችን ማንሳት ጀመርኩ እና ብዙ ገንዘብም ያመጣልኝ ሲመጣ ምናምን ደግሞ ዲኤስኤልአር ገዛው። አሁን የምንቀረጽበትን ኒኮን 3400 ራሱ አጠራቅሞ ነው የገዛው እና ሲጀመር እንደገለጸላችሁ በስልክ ጀመረ። እዛ ትንሿ ዲጂታል ካሜራ ገዛ። በሷም እየሰራ ገንዘብ ያገኘ ወደዚህኛው ደረጃ ደረሰ ማለት ነው። እኔም አሁን በስልኬ ነው ቪዲዮ የምቀርጸው፣ ግን ቀስ እያልኩኝ የሆነ ገንዘብ ያገኘው ስመጣ ወደ ትልቁ እሄዳለሁ። ግን ትልቁን ነገር እስካገኝ ቁጭ አላልኩም፣ ባለኝ ነገር መስራት አለብኝ ብዬ አስባለሁ። እና ኬቢ ምን ይመስላል? ኬቢ ደግሞ ዩቲዩብ ቻናል ሊከፍት እየገፋፋሁት ነው። እንደሚጀምርም ቃል ገብቶልኛል። ምን ትላለህ? እርግጥ ነው ይጀምራል ዩቲዩብ በቅርብ ጊዜ ጠብቁ። በአሪፍ ነገር እንገናኛለን። እንደዚህ አይነት ቪዲዮ እንስራላችሁ። እንዴት ነው? ላይክ አድርጉ፣
ሼር አድርጉት ኮሜንታችሁን እንጠብቃለን ቪዲዮ ከተመቻችሁ ሰብስክራይብ አድርጉ በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ ሰላማችሁ ይብዛ ይመቻችሁ ፈታ በሉ ቻው